ታጋይ ዘውዱ ኪሮስ ይባላሉ። ታጋይ ዘውዱ በሀገሪቱ ከህዝቦች ዘንድ የሚነሱትን ጥያቄዎችን እንዲመለሱ እንዲሁም የህዝቦችን መብት ለማረጋገጥ በተደረገው መራራ የትጥቅ ትግል የተሳተፉ፣ በተጨማሪም በአሁኑ ወቅት ፋሽስቱ ቡድን በትግራይ ህዝብ ላይ ያነጣጠረ የዘር ማጽራት ተግባርን ለመመከት በረሃ የወጡ የሶስቱ ምዕራፍ ጀግና ታጋይ ናቸው። ታዲያ እኚህ ታጋይ የትግራይ ህዝብ ለ47ኛ ጊዜ የሚከበረውን የትጥቅ ትግል የተጀመረበት ቀን የካቲት 11ን በምን ሁኔታ ላይ ሆነው እንደሚያከብሩ እንዲህ አጫውተውናል። በምሽግ ያለውም በምሽግ ላይ ሆኖ፣ በስራ ቦታ ያለም በስራ ቦታ ሆኖ፣ በመጠለያ ያለም በመጠለያ ሆኖ ነው እያከበረው ያለው። የትግራይ ህዝብ በፋሽስታውያን ቡድን ሴራ ምክንያት በአራትም ኮሪደር መንገድ ተዘግቶበት በረሃብና በበሽታ እንዲያልቅ ተፈርዶበታል ያሉን ታጋይ ዘውዱ፣ ይህ አረመኔያዊ ቡድን ከደርግ እጅግ በከፋ መልኩ ግፎችን እየፈጸመ እንዳለም ተናግረዋል። አህዳውያን መሆናቸው ነው። በህዝብ የተመረጡ አይደሉም። የህዝብ ፍላጎት፣ የህዝብ ጥቅም የሚያስጠብቁ አይደሉም። ሁሉም ነገር በኃይል መሆን አለበት ብለው የሚያምኑ ናቸው። በኃይል ለማድረግ ደግሞ ህብረተሰቡ አይቀበላቸውም። ህብረተሰቡ ደግሞ ለራሱ ደህንነት፣ ለራሱ ህልውና ሲል ይታገላል። በስተ መጨረሻም ታጋይ ዘውዱ የተከፈተብንን ወረራ በተባበረ ክንድ መክተን ለትግራይ ህዝብ የመጨረሻው እንዲሆን እንሰራለን ብለዋል። ለቀጣይ ትውልድም ልማትን እንጂ ሌላ የቤት ስራ ትተንለት አናልፍም ሲሉም አክለዋል። በየጊዜው የሚነሳ ጦርነት እንዳይኖር ያለፈው ድክመታችንን በትክክል ግምግመን ፈተን ለወደፊት ትውልድ በሰላም የሚቀባበሉበት ትግራይ እንድትኖር ራስዋን የቻለች ነጻነቷን ያረጋገጠች፣ ሰላሟን ያረጋገጠች፣ ልማቷን ያረጋገጠች ዘመን እንዲሆን ነው የምንታገለው።